ሄሎ፣ ደህና ዋላችሁ? እንደምን ዋላችሁ? ዛሬ የሆነች አጭር መልእክት አለችኝ ለጂጂ እና ለዮኒ ማለት ነው። አጉል የገጠር ልጅ ምናምን እያላችሁ ለማናናቅ ትሞክራላችሁ፣ እናንተ የከብተማ ልጅ ሆናችሁ ማለት ነው። ምንድን ነው አዲስ አበባ ተወልዶ ማደግ ብርቅ አይደለም? እኛም ተወልደን አድገናል። ግን እኔ አይ ሪግረትት እኔ እዛ ተወልጄ በማደጌ በጣም ነው የምጸጸተው። እኔ ገጠር ውስጥ ባድግና ብወለድ እኔ በጣም በጣም ነበር ደስ የሚለኝ። ብርቅ አይደለም አዲስ አበባ መወለድ ማደግ፣ ምንም የሆነ ከፈረንጅ የተኮረጀ ነገር ነው ሁሉ ነገር አዲስ አበባ ውስጥ ያለው። አለባበስ ብትሉ በቃ ሁሉ ነገር። የገጠር ልጅ ግን የራሱ ነገር ነው ያለው። ሁሉ ነገር የራሱ ነው። ባህሉ የሱ ነው። ቋንቋ ሁሉ ቋንቋው የሱ ነው። ለዛ ለዛ አላቸው። ኢቭን የገጠር ልጆች ከኢትዮጵያ ወጥተው ራሱ ወደ ውጭ ሀገር ሲሄዱ ሰርቫይቭ የሚያደርጉት የክፍለ ሀገር ልጆች ናቸው። ለምን? ጥንካሬ አላቸው። ስራ ይሰራሉ። በቃ ዋይዝ ናቸው። ትምህርት ቤትም ሄደው የሚማሩት እነሱ ናቸው። እና ይገርመኛል፣ አጉል የልደታ ልጅ ነኝ፣ የአውቶቢስ ተራ ልጅ ነኝ፣ ቅብርጥሶ እያላችሁ ምንድን ነው የምታካብዱት? እናንተም እስቲ ፌስቡክ ላይ እናያችሁ። አሁን ጂጂ ጥቅምሽ ምንድን ነው? ምንም። ትሳደቢያለሽ፣ ኦሮሞ በኦሮሞ ሙዚቃ ትደንሻለሽ። ምንም አንድ ቁም ነገር የሰራሽው የለም ፌስቡክ ላይ ሪሊ ምንም። ዩ ዶንት ሃቭ አ ፖይንት። ሁሌ ላይቭ ስመጪ ዩ አር ኦል ኦቨር ዘ ፕሌስ። ዩ ዶንት ኢቭን ኖ ሃው ቱ ሜክ ዩር ፖይንት። በቃ እንደ ፌንጣ መዝለል ነው ስራሽ። በቃ ምንም ምንም ዩ አር ዩዝለስ ኦን ሶሻል ሚዲያ። አም ቴሊንግ ዩ ዘ ትሩዝ። እና ዮኒ ዘ ሴም ቲንግ። አንተ ምንድን ነው የምታደርገው ሶሻል ሚዲያ ላይ? ሰው ትሳደባለ፣ ሰው ታንቋሽሻለ። እኔ የከተማ ልጅ ነኝ። ምንድን ነው የከተማ ልጅ? እኔ ምንም እኔ የከተማ ልጅ አይመቸኝም። እኔ የገጠር ልጅ ነው የማከብረው የምወደውም። አሚን ናዚር እንግዲህ ያው እኔ ብዙም የናዚር ደጋፊ ባልሆንም ለእሱ ተቆርቆሬ አይደለም። እሱ አፉ ባለጌ ነው። እሱ የገጠር ልጅን አይወክልም። የገጠር ልጆች እንደ እሱ አይደሉም። ጠንካሮች፣ ሰው አክባሪ ናቸው። እሱ ያው ከተማ ውስጥ ያደገ ልክ አዲስ አበባ ውስጥ ያደገ ልጅን ያስታውቃል። ምንም የገጠር ልጅን አይወክልም። ግን እኔ የመጣሁበት ምክንያት የገጠርን ልጅ ለማሳነስ ስትሞክሩ ይሄ አይመቸኝም። ቢገርምሽም ባይገርምሽም የገጠር ልጅ ነው የሚመራሽ። ዶክተሩ፣ ሁሉ ነገር ኢትዮጵያ ውስጥ ከክፍለ ሀገር የመጡት ልጆች ናቸው የሚያንቀሳቅሱት፣ አዲስ አበባ ውስጥም ክፍለ ሀገር ውስጥም። ለማ መገርሳ የክፍለ ሀገር ልጅ ነው። አብይ የክፍለ ሀገር ልጅ ነው። ጀዋር የክፍለ ሀገር ልጅ ነው። ሁሉም ብዙዎቹ የክፍለ ሀገር ልጆች ናቸው። ምንም ይህን የተወሰኑ የአዲስ አበባ ልጆች ይኖራሉ፣ ግን ይህን ያህል አይደሉም። ምንም ምንም እናንተ አሚን እኔ አዲስ አበባ ነው ተወልጄ ያደግኩት፣ ግን ብርቅ አይደለም አዲስ አበባ መወለድም ማደግም። ምንም እንደውም ባልወለድና ባድግ ይሻለኛል። እዛ ክፍለ ሀገር ተወልጄ ባደግ በጣም እኔ ባህሉን ስለምወደው እሱ ይሻለኝ ነበር። እና ይሄን ያህል አጉል ልደታ ነኝ፣ አውቶቢስ ተራ ነኝ፣ ፒያሳ ነኝ፣ ቦሌ ነኝ፣ ጉለሌ ነኝ እያላችሁ አጉል አትዘባነኑ። ብርቅ አይደለም። እሺ፣ ይሄንን ለማስተላለፍ ነው። መልካም ሁድ። ቻው።